በዚህ መልኩ ሻይና ፍልቻለው። አሁን ደግሞ ብስኩቱን አሳያችኋለሁ ማለት ነው። የእውነት እዩት እዩት፣ ቅድም እንደዚህ ጥቅልል አድርጌ የሰራሁት ብስኩት አሁን ደግሞ በጣም ነው የሚያምረው። አቤት ክርሽም ክርሽም ነው የሚለው። በቃ እንደዚህ እያነሳችሁ እዩ ትኩሳቱ። እና ይህንንም ደግሞ ላሳያችሁ፣ በጣም ነው ደስ የሚለው እዩት። በቃ በእንደዚህ አይነት መልኩ እየሰራችሁ ሰላም ውድና የተከበራችሁ የፍሬ ዩቱብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን። እንኳን ደህና መጣችሁ። ለቤቴ አዲስ የሆናችሁ ላይክ፣ ሰብስክራይብ፣ ሼር በማድረግ እንድታበረታቱኝ በአክብሮት እጠይቃችኋለሁ ማለት ነው። እና ዛሬ ከብዙ ጊዜ በኋላ መጥቻለሁኝ። እንደምታውቁ ከዚህ በፊት ታምሜ ነበር እና እግዚአብሔር ይመስገን አሁን ደህና ነኝ፣ ድምፄም ተከፍቷል ማለት ነው። እና ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁት የብስኩት አሰራር ወይም ቆቀር ጮርናቂ ማለት ነው። ያው እንደምታውቁት አንድ ነው ማለት ነው። ያው ብስኩት እንዳይመሳሰልባችሁ ብዬ ነው። ደረቅ ብስኩት ነው የምሰራው፣ በዘይት የሚጠበሰው። እና ውድ ቤተሰቦቼ እንደምትወዱት ተስፋ አደርጋለሁ። በጣም ምርጥ አድርጌ ለቁርስ የሚሆን ነው የምሰራው። እንደዚህ ብርድ ምናምን ሲኖር ሻይ እያፈላችሁ እንደዚህ አይነት ብስኩት ነገር እየሰራችሁ መመገብ ትችላላችሁ ማለት ነው። እና ይህንን ብስኩት ለማዘጋጀት እዚህ ጋር ዱቄት አድርጌያለሁ። ያው ለክቼ ነው ያደረግኩትኝ፣ በመጠን ነጭ ዱቄት ነው ያደረግኩትኝ። እዚህ ጋር ደግሞ ኦሊቭ ኦይል አለ በትንሹ፣ ብዙ እንዳታበዙ፣ ምክንያቱም እንደዚህ ዶናት ምናምን ስላልሆነ ደረቅ ብስኩት መሆን ስላለበት በትንሹ ነው ዘይት ማድረግ ያለባችሁ። እዚህ ጋር ደግሞ እርሾ አለ። እኔ ወፍራሙን እርሾ ነው የተጠቀምኩት፣ ያ ደቃቁ እርሾ ስለሌለኝ ማለት ነው። በትንሹ ነው ማድረግ ያለባችሁ። እዚህ ጋር ደግሞ ፔኪንግ ፓውደር አለ። ያው እቃውን አሳያችኋለሁ ወይም ታውቁታላችሁ ብዬ ተስፋ አደርጋለሁ። እዚህ ጋር ደግሞ ጨው አለ እና ጥቁር አዝሙድ። ጥቁር አዝሙድ እንደምታውቁት በጣም ዳቦም አምባሻም ነገር ስትጋግሩ ለሽታው ቃናው ደስ እንዲል ነው የሚደረገው ማለት ነው። እና ይህንን ጥቁር አዝሙድ አንድ ማንኪያ አድርጌያለሁ ማለት ነው። እዚህ ጋር ደግሞ ለብ ያለ ውሃ፣ ንጹህ የብርጭቆ የሃይላንድ ውሃ ቢሆን ይመረጣል። ምክንያቱም ብስኩቱ ሲጠበስ ላዩ ቀላ ይላል፣ ውስጡ ነጭ ስለሆነ ማለት ነው። እና ውድ ቤተሰቦቼ እንደምትወዱት ተስፋ አድርጋለሁ። ምርጥ አድርጌ ነው መጋግርላችሁ ማለት ነው። አሁን ወደ ማብኳቱ እንሂድ ማለት ነው። እና ውዶቼ ይኸው በዚህ መልኩ ዱቄቱ እዚህ ጋር አለ። ከዛ ምንድን ነው የማደርገው? ኦሊቭ ኦይል አደርጋለሁ። ቅድም ያሳየኋችሁ ነው የማደርገው። ኦሊቭ ኦይል አደርጋለሁኝ። ከዛ በኋላ ቅመሞቹን ቅድም ያሳየኋችሁን እንዳለ አደርጋለሁ። ሁሉንም ሚክስ አድርጌ ነው የምጠቀመው። ቀለል ያለ ነው ቤተሰቦች፣ በእውነት ጊዜ ቆጣቢ፣ በተለይ እዚያውን አረብ ሀገር ስላለን ኦቨን ምናምን ስላለ ብዙም አያስቸግረንም። ዘይትም የሚቸግረን ነገር ስለሌለ መስራት እንችላለን ማለት ነው። ከዛ ያው እጄን ታጥቤ ነው ምግብ ከመጀመሪያ በፊት እጄን ታጥቤ ስለምመጣ እጄ ንጹህ ነው ማለት ነው። አሁን ቃስ አድርገን እናማስለዋለን፣ እናዋህደዋለን ማለት ምግብ የምሰራ መስሎኛል። ያው በዚህ መልኩ ካዋሃድኩት በኋላ ውሃ አደርጋለሁ። ብዙ እንዳይቀጥንባችሁ መቅጠን የለበትም። እንዳታበዙ ውሃ ማለት ነው። በደንብ ደረቅ መሆን አለበት፣ ዶናት ይሆንባችኋል። ያለዛ ደረቅ ካላለ ዶናት እንደዚህ ፓተር ምናምን ይሆንባችኋል ማለት ነው። እና ውዶቼ በዚህ መልኩ
አብቅቼዋለሁ። አያችሁ ደረቅ ያለ ነው፣ ምንም እቃዎች መያዝ የለበትም። ደረቅ ያለ መሆን አለበት ማለት ነው። እና እንደዚህ አደርገዋለሁ። ለትንሽ ሰዓት ነው የማስቀምጠው። ይሄ ደግሞ ጥቁር ጥቁሩ ጥቁር አዝሙድ ነው። ከዛ በግላድ እጠቀልለውና ትንሽ ሰዓት አቆየዋለሁ ማለት ነው። በዚህ እና ውድ ቤተሰቦች ይሄንን ይመስላል። ከትንሽ ደቂቃ በኋላ እንገናኛለን። እንዴት አድርጌ በዲዛይን ሁለት አይነት ዲዛይን ነው ብስኩቱን የምሰራው፣ በሁለት አይነት ዲዛይን ማለት ነው። በጣም የምትወዱት ዲዛይን ነው ማሳያችሁ ማለት ነው። አብራችሁኝ ቆዩ። ሰላም ውድ ቤተሰቦቼ፣ ይኸው በዚህ መልኩ ኩፍ ብሎልኝ መጥቻለሁ ማለት ነው። አሁን አብረን እንጠቀልላለን ዳይ እና ቤተሰቦቼ፣ የምጠቀልለው እዚህ ጋ ነው። ይሄ ንጹህ ነው፣ አጥቤዋለሁ በሚገባ ማለት ነው። ያው አረብ ቤት የምትሰሩ እህቶቼ ታውቃላችሁ፣ ብስኩትም እንደዚህ ፋታየር ነገር ስንሰራ እዚህ ላይ ነው። ከዛ ይሄን በእንደዚህ አይነት መልኩ እጠቀልለዋለሁ። አያችሁ ሊጡ ጠንከር ያለ ነው ለብስኩት ስለሆነ ማለት ነው። እና በዚህ መልኩ ያው እንደዚህ ካደረግኩት በኋላ በቢላዋ ቆርጠዋለሁ። በቢላዋ ቆርጬ እንግዲህ እዚህ ላይ ትንሽ ዘይት አድርጌያለሁ፣ እቃው እንዳይዝብኝ ነው። ይኸው በቢላዋ በትንሽ ትንሽ ዲዛይን እያደረግኩኝ ቆርጠውና እዚህ ጋር አስቀምጠዋለሁ ማለት ነው። እንዳታበዙ፣ በጣም ዘይቱ ስለሚበዛ ስለሚጨምር ማብዛት የለባችሁም። በዚህ መልኩ እየቆረጣችሁ ማስቀመጥ ማለት ነው። እና ይኸው በዚህ መልኩ ቆርጫለሁ። አሁን ደግሞ ጥምዝምዙን እንሰራለን ማለት ነው በቀጭኑ። በቀጭኑ ጥምዝምዙን ስትሰሩ በቀጭን መሆን አለበት። ሶሪ የውዶቼ፣ በዚህ መልኩ አስረዝሜዋለሁ። አሁን ይሄን ለሶስት ነው የማደርገው ማለት ነው። ይኸው በዚህ መልኩ ለሶስት እንዴት አድርጌ ነው የምጠቀልለው? እችን ይዛትና እንደዚህ አድርጌ ከዛ አውጣዋለሁ ማለት ነው። እና ውዶቼው በዚህ መልኩ ጠቅልየዋለሁ። ያው እንደተጠቀለለ የሚያስታውቀው ጠብሰን ስናወጣ ነው የሚያስታውቀው ማለት ነው። እዛ ይሄንንም እንደዚህ እናደርጋለን፣ መቆላለፍ ማለት ነው እንደዚህ። ይኸው ከዛ እዚህ ጋር ደግሞ ጭብጥ ማድረግ። ይኸው በዚህ መልኩ ጥቅልል ብስኩት ነው ማለት ነው። ይሄኛውንም እንደዚሁ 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 አድርገን ጨርሰ እና ውድ ቤተሰብ ይሄው እንደምታዩት በዚህ መልኩ ጠቅልዬ ጨርሻለሁ። ይሄንን በቢላዋ የቆረጥኩት ነው። ይሄ ደግሞ በእጅ የጠቀለልኩት ነው። ይሄው እንደምታዩት ዲዛይኑ በጣም ነው የሚያምረው። አሁን ዘይት እንጥዳለን ውዶቼ። ይኸው ዘይት በዚህ መልኩ ጥጃለሁ፣ እየጋለ ነው ማለት ነው። እስኪግል ድረስ አብረን እንከታተላለን። ያው አሁን መጨረሻ ፓርት ላይ ነው ማለት ነው። ያው እንደምታውቁ ብስኩት ዘይት ላይ ነው የሚጠበሰው። ዘይቱ እስኪግል ድረስ ጠብቁ እና ውዶቼ፣ አያችሁ አይደለ? ዘይቱ መጋልና ለመጋሉን አይቼ ትንሽዬ
ጠብ አደረግኩበት። እንግዲህ ዘይቱ ግሏል። አሁን ምንድን ነው የምናደርገው? ብስኩት እንከታለን። ያው ቅድሚያ ጥምዝምዙን ነው የምከተው። ቢያንስ ብስኩት በምጠብሱ ሰዓት ዘይቱ መጥበሻ ላይ ከማድረጋችሁ ድስት ላይ ማድረግ ይሻላል። ምክንያቱም ድስት ጎድጎድ ስለሚል ጥንጥዬ ዘይት እራሱ አድርጋችሁ በጥንጥዬ ዘይት ጠብሳችሁ መውጠር ትችላላችሁ። ግን መጥበሻ ላይ ግን ዘይት ካደረጋችሁ በጣም መጥበሻው እስኪሞላ ድረስ ስለምታደርጉ ብዙ ዘይት ታባክናላችሁ ማለት ነው። ለዘይትም ቁጠባ እንደዚች ትንሽ ጎድጎድ ያለች ድስት ላይ ብታደርጉ እመርጣለሁ ማለት ነው። ቤተሰቦቼ ይመስለኛል ይሄ ሶስት ይይዝልኛል፣ ሶስት ብስኩት ይይዝልኛል እና ያው ዘይቱም ደግሞ ስለቀላ ቶሎ ወደ መጠበስ ይሄዳል ማለት ነው፣ ወደ መቅላት ይሄዳል። ግን ያው እንደዚህ ነው ማዟዟር ያለባችሁ፣ ቀስ እያላችሁ አዟዙሩ። እንደምትወዱት ተስፋ አደርጋለሁ። በእውነት ምርጥ ብስኩት ነው የሚወጣው። እንደችሁ ቀልቷል እና ወዶቼ እንደምታዩት ነው። በጣም ደስ የሚል ብስኩት ነው ማለት ነው። የእውነት ቅላቱ ለየት ያለ በቃ ጊዜ ቆጣቢ ማለት ነው። ያው እንደምታውቁት እዚህ ኦቭን ላይ ስለሆነ የምንሰራው በጣም ቀላል ነው። አሁን ደርሷል ማለት ነው። እናውጣ። ካሜራ ችግር ነው ቤተሰብ፣ በጣም ይቅርታ ብያለሁ። ይኸው አንዳንድ አድርገን እያጠነፈፍን ማውጣት ነው ያለብን ቤተሰብ። በስማም በስማም፣ እንዴት ነው የሚያምረው! በጌታ እዩ። ያቹ ግዴታ ብስኩት ስትሰሩ ዘይት መጋል አለበት፣ ምክንያቱም ዱቄቱ ዘይት እንዳይጠጣ ማለት ነው። ወንዶቼ ዩት፣ በጣም ቅልት ያለ ነው። አሁን ደግሞ ድቡልቡሉን እናደርጋለን። አያችሁ ያቦካሁት ትንሽዬ፣ የወጣው ግን ብዙ ብስኩት ነው። እና ድቡልቡሉንም በዚህ መልኩ ያው ብዙ ይይዛል። ይሄ ጊዜያችንን ለመቆጠር ያክል ነው። ያው ውድ ቤተሰቦች ጨርሻለሁ ሁሉንም። ይህንም እስኪጠበስ ድረስ አብራችሁ ተከታተሉ። የእውነት አሁኑኑ እንደምትሰሩ ባለሙሉ ተስፋ ነኝ። በቃ ብስኩቱን አይታችሁት ሲያምራችሁ ወደ ማብካት ዱቄት ወደ መግዛት ትሄዳላችሁ፣ ወንደላጤዎች ማለት ነው። አብራችን ተከታተሉ እና ውዶቼ፣ ይህንንም እንደምታዩት ያው እየቀላ ነው። እንገለብጣለን። ይህን እንግዲህ መቼ እንደምጨርሰው ልንገራችሁ። ሁሌ ጠዋት ጠዋት ቡና ስጠጣ አንዳንድ ብስኩት ይበላል ነው ማለት ነው። አሁን ደግሞ እዚህ ብርድ ስለሆነ ብዙም አይበላሽም ምግብ ውጪ ቁጭ ቢል። በፊት ሙቀት በነበረ ሰዓት ነበረ እና ውዶቼ፣ በጣም ነው ደስ የሚለው። አብረን እንበላለን መጨረሻ ላይ። ሻይ አፍልቻለሁ፣ የቅመም ሻይ። እሺ ቤተሰብ፣ ቀላ እስኪል ድረስ ጠብቁኝ። ይኸው ቤተሰብ በዚህ መልኩ ደርሷል። አሁን አወጣዋለሁ ማለት ነው። እና ውድ ቤተሰብ በዚህ መልኩ ደርሷል ማለት ነው። ብስኩት ይላቸዋል። እዚህ ጋር ደግሞ ሻይ አለ። ሻይን ቀድቼ አሳያችኋለሁ ማለት ነው። ደግሞ ታውቃላችሁ ብስኩት በሻይ ነው ደስ የሚለው። አሁን ደግሞ እዚህ ዱባይ ውስጥ ብርድ ነው ታውቃላችሁ። ብርዱን በእንደዚህ እንደዚህ ነገር ካላጠፋችሁት አይቻልም ማለት ነው ቤተሰቦቼ። እና ይኸው በዚህ መልኩ
ሻይን አፍልቻለሁ። አሁን ደግሞ ብስኩቱን አሳያችኋለሁ ማለት ነው። የእውነት እዩት እዩት፣ ቅድም እንደዚህ ጥቅልል አድርጌ የሰራሁት ብስኩት አሁን ደግሞ በጣም ነው የሚያምረው። አቤት ክርሽም ክርሽም ነው የሚለው። በቃ እንደዚህ እያነሳችሁ እዩ ትኩሳቱ። እና ይህንንም ደግሞ ላሳያችሁ፣ በጣም ነው ደስ የሚለው። እዩት በእንደዚህ አይነት መልኩ እየሰራችሁ መመገብ ስላላችሁ ማለት ነው። እስኪ ትንሽ ሻይ ፉት ልበል። እና ውድ ቤተሰቦቼ በዚህ መልኩ አሳይቻችኋለሁ ማለት ነው። እርግጠኛ ነኝ ይሄንን ብስኩት ስታዩ አሁኑኑ ተነስታችሁ ለመስራት ነው የምትሄዱት ማለት ነው። እና ሀሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ባይ ባይ።